የግና ባልን አስመልክቶ በየአመቱ የሚካሄደው ከተማ አቀፍ የባህል ስፖርቶች ፌስቲቫልና ውድድር ከጠዋቱ 2 ሰዓት ጀምሮ በጃንሜዳ ስፖርት ትምህርት ስልጠና ማዕከል በተለያዩ ባህላዊ ስፖርቶች ተካሂዷል። ባህላዊ ስፖርቶችን በሚያስተዋውቀው ፌስቲቫል ላይ አርቲስቶች፣ የመንግስት ባለስልጣናትና ጋዜጠኞች ተገኝተው የተለያዩ ባህላዊ ስፖርቶችን ተጫውተዋል። እዚህ ገና ተብሎ በመቆራቆት ይጀምራል። እንግዲህ ጀምር ሲባሉ ወዲና ወዲ በማውራታውስ ይጀምራል ማለት ነው። ጀምራ እዚህ ገና በለቱ በክብር እንግድነት የተገኙት የአዲስ አበባ ከተማ ባህልና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው የኢትዮጵያ ውበትና ድምቀት የሆኑት ባህላዊ ስፖርቶችና ሴቶቻችንን በመጠበቅ በመንከባከብና ለተቀረው ዓለም ጭምር በማሳየት አንድነታችንና ህብረታችንን ማሳየት ይኖርብናል የሚል መልእክታቸውን ካስተላለፉ በኋላ ለፌስቲቫሉ መሳካት አስተዋጽኦ ላደረጉ አካላት ምስጋና አቀርበዋል። ኦሎምፒክን ጨምሮ አሁን ላሉ ዘመናዊ ስፖርቶች መነሻ የሆኑት ባህላዊ ስፖርታዊ እንቅስቃሴዎች ከሰው ልጆች እድገት ጋር አብረው ያደጉና የዘመኑ ከአካልና ከአምሮይ ብቃት ግንባታ ባሻገር በማህበረሰብን ትስስር በመፍጠር ረገድ ወደር የማይገኝላቸው ናቸው። ይህን እውነት አበክረው የተረዱ ሀገራትም ዘርፉ ተወዳዳሪ እንዲሆን ከሚያስገኘው ዘርፍ ተወዳዳሪ እንዲሆንና ከሚያስገኘው ዘርፈ ብዙ ጥቅምም
ተካፋይ ለመሆን ከፍተኛ ሀብት አፍሰው የማዘውተሪያ ስፍራዎችን በመገንባት በማሰልጠኛ ተቋማት በማስፋፋትና በስራተ ትምህርቶቻቸው በማካተት ከፍተኛ ግብአቶችን በማምረት ሰፊ ስራዎችን በመስራት ከዘርፉ ተጠቃሚ ሆነዋል። በተለይ ለዘመናዊ ስፖርት መሰረቱ ባህላዊ ስፖርት ስለሆነ ህዝባዊነቱን በማስፋት በዓለም ዙሪያ ሰፋፊ እንቅስቃሴዎች ይደረጋሉ። በዚህ ረገድ አገራችን ኢትዮጵያ በዘርፉ ሰፊ የሆነ እምቅ አቅም ያላት አገር ብትሆንም በተለያዩ ምክንያቶች ተገቢውን ትኩረት ባለመሰጠቱ በዘርፉ በዓለም ደረጃ ያለን ተወዳዳሪነት ዝቅተኛ ሆኖ ይገኛል። በተለይም በአገራችን ስፖርትን የማህበረሰቡ ሀብት እንዲሆንና ህዝባችን ባለቤት ሆኖ የጎላ ተሳትፎ እንዲኖረው በማድረግ ረገድ ገና ብዙ ርቀት መጓዝ ይጠበቅብናል። የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ኃላፊ አቶ አብርሃም ታደሰ በበኩላቸው ባህላዊ ስፖርቶቻችን የዘመናዊ ስፖርቶች መገለጫ በመሆናቸው ይበልጡን በማጎልበት ከትውልድ ወደ ትውልድ እንዲሸጋገሩ አበክረን እንሰራለን ብለዋል። እነዚህ ባህልና እሴቶቻችን በቀጣይነትም ለስፖርቱ መጎልበትና ለባህላችን መጠንከር ትልቅ አቅም እንደሚሆኑ እንተማመናለን። ይሄ ፕሮግራም እንዲሳካ ከፍተኛ ትብብርና ጥረት ላደረጋችሁ የቢሮአችን ባለሙያዎች፣ አመራሮች እንደዚሁም የባህል ቱሪዝምና ኪነ ጥበባት ቢሮ አመራሮች በአጠቃላይም ደግሞ የ11ዱም ክፍለ ከተማና አዘጋጅ የሆነው የአራዳ ክፍለ ከተማ ደግሞ እንደዚህ ባሸበረቀ መንገድ ፕሮግራሙን እንድናሳካ በማድረጋችሁና የተለያዩ የስፖርት ቤተሰቦች ላደረጋችሁ ትርብርብና ድጋፍ እንደዚሁም ለሚዲያ አካላት ያለኝን ከፍተኛ ምስጋና በዚህ አጋጣሚ ለመግለጽ እወዳለሁ። ባለስልጣናቱ አርቲስቶችና በስፍራው የነበሩ ጋዜጠኞች የተለያዩ ባህላዊ ስፖርቶችን በግልና በቡድን የተጫወቱ ሲሆን በተለይ በአርቲስቶችና በጋዜጠኞች መካከል የተደረገው የገና ጨዋታ አዝናኝና ትኩረት የሳበ ነበር። በፌስቲቫሉ ፈረስ ጉግስ፣ የጦር የቀስት ውርወራና ገበጣን ጨምሮ 10 የባህል ስፖርቶች በፌስቲቫሉ ቀርበው ውድድር ተካሂዶባቸዋል። የተለያዩ የባህል አልባሳትን የለበሱና ባህላዊ ጭፈራዎችን የሚጨፍሩ ሴቶችና ህጻናት የፌስቲቫሉ ድምቀቶች ነበሩ። ክብራን ተመልካቾቻችን እንግዲህ በጃን ሜዳ ነው የምንገኘው። በተለይም ደግሞ የባህል ስፖርቶችን ከማስተዋወቅ አኳያ ትልቅ ፋይዳ አለው ተብሎ የሚታመንለት የገና በዓል ምክንያት በማድረግ እንግዲህ ሀገራዊ ሴቶቻችን ባህላዊ ሴቶቻችን ለሀገራዊ ጠንካራ አንድነታችን በሚል መሪ ቃል በጃን ሜዳ የተለያዩ ባህላዊ ጨዋታዎች እየተካሄዱ ነው የሚገኙት። አሁን እንደምትመለከቱ ከጀርባዬ በተለይም የገና በዓልን የምናውቀው የገና ጨዋታን በአርቲስቶችና እንደዚሁም ደግሞ በጋዜጠኞች መካከል እየተደረገ ነው የሚገኘው። ጠንካራ ፉክክር የታየበት ነው የሚገኘው። በርካታ ጨዋታዎች አሉ። በተለይም ደግሞ የፈረስ ጉግስ እንደዚሁም ገበጣን ጨምሮ ሌሎች ባህላዊ በተለያዩ ክልሎች የሚገኙ ባህላዊ ስፖርቶች እየተከናወኑ ነው የሚገኙት። እንግዲህ ምን ያክል ስሜቱ አስደሳች እንደሆነ እዚህ በስፍራው ላይ ብትገኙ ነው የበለጠ የምታውቁት ተመልካቾቻችን። ለማንኛውም ግን እስኪ ተጫዋቾቹን ማለትም አርቲስቶቹና ጋዜጠኞቹ በዚህ ባህላዊ ፌስቲቫል ላይ በመገኘታቸው የተሰማቸውን ደስታ ምንጠይቃቸው ነው የሚሆነው። ወደ እነሱ እናመራና የተለያዩ ጥያቄዎች እንጠይቃቸዋለን። ጨዋታውን በምን መልኩ እንዴት የሚለውን እያከናወኑት እንዳለ የምንጠይቃቸው ነው የሚሆኑት። ገጠመኝ እንደው በዚህ አጋጣሚ ልንገር፣ እዚች ጃል ሜዳ ነው ጎረምቶች ሆነ እዚ ግንፍሌን የተወለድኩት መጣና እንትን አሁን ፍልፍሉን አሁን እቺ መክረ ነው ሄዶ በእጁ እንዳስገባት ማለት ነው። ሊያስገቡ የሰፈር ልጆች አልቻለ አትገባም። እንደምንም ኳሷ እኔ ጋር ስትመጣ እችን ገጠመኝን ነው ቅድም ፍልፍሉ እንዲሰራ ያደረጋ ይዤ ጠፋሁ። አቤት ስመለስ ኬት የቤት የቆርቆሮ የማየ ጣራው በድንጋይ ለምን ኳሳችንን ልጆች የምን ኳስ ሲባል እንቺ ምንድን ነች የምትሏት? ሩል ያኔ ደግሞ የቻይና
ኳሳል በጨርቅን ሸፋፈልና በሷን ጫወት ነበር። በገና ጨዋታ ማሸነፍ የለም ያው የተወሰነ ሚልጎሬ ስቶብን እንጂ በጥሩ ጨዋታ ልጫወት በጣም አሪፍ ጨዋታ ነው። ጨዋታ አሪፍ ነው ግን ትንሽ መድሎ አለብን። በምን በምን በኩል ነው መድሎ? አሁን እኔ እንትን በቫር ነበር መታየት ያለበት እና ዛሬ ደግሞ ጋዜጠኞች ባፋቸው የተጫወቱ ነው መሰለኝ። አልቻላችኋቸው? አዎ በጣም ፈጣን ነበር። ከዛ በተጨማሪ ገመድ ያረኩበት ምክንያት አሸነፈን በጉን ይዘን ለመሄድ ነበር። ነገር ግን አሁን ስለተሸነፈን ገመዱን ይዘን ወደ ጫካ ነው። የሀገራችንን ባህል ማወቅ አለብን። ወረንጆች የራሳቸው ባህል አላቸው፣ የራሳችን ባህል አለ። ስለዚህ የእኛም ባህል እንዳይውጡብን መጠንቀቅ አለብን። የገና ጨዋታ ከአያት ከቅድመ አያቶቻችን ሲያያዝ የመጣ ብሔር ብሔረሰቦች ገና ጨዋታ አላቸው ሁሉ። ስለዚህ የኢትዮጵያ አጠቃላይ ጨዋታ ነው ማለት ይችላል። እና ሁላችንም አጠናክረን መቀጠል አለብን። የፈረስኩት የገና ጨዋታ እነዚህ በጌታ ልደት ጊዜ በደንብ የሚዘወተሩ ስለሆነ ማኑት ቀልዳለ እንዴ? ይሄን ሁሉ ሲወጣ ተመልከቱ። ገና የሚመለከተው በዘመናዊ እንትን ነው። እንኳን ሌላ ስለ እንጨታችን እንኳን አጠቃቀም እንኳን ማየት ይቻላል። ምሳሌ የድሮ የገና ትዝታ ጭፈራዎች አሉ። አሁን ቅድም እኛ እንዳየኸው ሳይሆን ሌላም ሌላም ባህላዊ በየክልሉ በየእንትኑ የራሱ የራሱ የገና ባህል ዜማዎች አሉ። ስለዚህ ፈጣሪችን ሀገር ሰላም ያርግልን ነው። ልዩነቱን ተመልከተ። አሁን ተመልክተ ከስንት ዘመን በኋላ ይህንን በኃይል በንጉሱ ያልነበረ በእንትን ያልነበረ የፈረንጅ ዲኮሬሽን ነበር በየቤታችን ጥል ላይ ያደረ። አሁን የለም፣ አንደኛውም ቦታ ቀርቷል። እውነት ነው። ጽድን የራስን ያገር እንጦጦ እየወጣ ነው ቆርጦ የምናመጣ ያንን ልምድ አሁን ማሳየቱ መንግስታችን ጥሩ ያለበውን ስሪ ለእነዚህ ወጣት ማሳየቱ ክብር ምስጋና ይሆነ። በጣም አሪፍ ነው፣ ደስ ብሎናል። እኛ ከዚህ በፊት የተለያዩ ዓመታት ላይ ራሳችን ተከፋፍለን የገና ጨዋታ ተጫውተን በዓሉ ላይ እናቀርብ ነበር ብዙ ጊዜ። ዛሬ ደግሞ እንደዚህ ለየት ባለ መልኩ በመቅረቡ እንደገና ደግሞ ከእናንተ ከጋዜጠኞች ጋር በመጫወታችን በጣም ደስታ ተሰምቶናል። እንደዚህ ፌስቲቫሎች እኛነታችንን እንዳንረሳ እኛነታችንን እንዳንረሳ ያደርጉናል። በተለይ አሁን በዓመት የምናከብረው በዓል እየረሳ ነው ነው ሁላችንም ከውጭ የመጣውን ነገር ተጽዕኖ እያደረገን ይህን ነገር ረስተነዋል። ስለዚህ ይህን አሁን ደግሞ በተለይ አሁን ባለው ወቅት ላይ ሀገሪቱ ላይ ያለውን ድባብ ትንሽ ገለጽ እንዲያደርግ በዓላችንንም እያስታወስን እንድንጫወት አሲናበል እናመሰግናለን። ዮሐ ሲናገናይ